በሰሜን ኢትዮጵያ ለሁለት ዓመታት በተደረገው ጦርነት ወቅት የጦር ወንጀልና ሌሎች ሰቆቃዎች ስለመፈጸማቸው እንዲመረምር የተመደበው አለም አቀፍ ገለልተኛ ምርማሪ ቡድን ስራውን እንዲያቋርጥ ኢትዮጵያ መጠየቋን ባለፈው ሳምንት አንድ ሪፖርት ይፋ አድርጓል በሮይተርስ የወጣው ሪፖርት የምርማሪ ኮሚሽኑን ሥራ ለማስቆም ያላትን አቋም መንግሥታት እንዲደግፉ ኢትዮጵያ በማግባባት ላይ መሆኗን አመልክቷል የጦር ወንጀልን የሚመረምረው የገለልተኛ መርማሪዎቹ ስራ የሚቋረጥ ከሆነ የመብት ጥሰት የተፈጸመባቸው ሰልባዎች ፍትህ እንዳያገኙ ያደርጋል የተመድንም ተአማኒነት ያሳጣል ሲሉ የሰብአዊ መብት ድርጅቶች ድምፃቸውን አሰምተዋል ገለልተኛ መርማሪ ቡድኑ ስራውን እንዲያቋርጥ የሚጠይቀውን የኢትዮጵያ አቋም በመቃወም የተመድ የሰብአዊ መብቶች ምክር ቤት ኢትዮጵያ የምታቀርበውን ሐሳብ ውድቅ እንዲያደርግ 63 የሚሆኑ ዓለም አቀፍ የሲቪልና ሰብአዊ መብት ድርጅቶች ጠይቀዋል ድርጅቶቹ በጋራ የጻፉት ደብዳቤ በሁማን ራይትስ ዎች ድረገጽ ላይ ተለቋል ደብዳቤውን ከፈረሙት አንዱ የሆነው አምነስቲ ኢንተርናሽናል የኮሚሽኑን ሥራ ማቋረጥ ወደፊት ትልቅ ችግር የሚፈጥር ነው ብሏል በአምነስቲ ኢንተርናሽናል የአፍሪካ ቀንድ ኃላፊ የሆኑት ሶአድ ኑር እንደሚሉት ሙከራው የሚጠቅመው በኢትዮጵያ ያለውንና ስር የሰደደውን ከህግ ተጠያቂነት የማምለጥ ባህል ነው ብለዋል ከፍተኛ የሰብአዊ መብት ጥሰት የተፈጸመባቸው ሰለባዎች ፍትህ እንዳያገኙ ያደርጋል ይህም ከፍተኛ ጥሰት በተፈጸመበት ግጭት ውስጥ የተፈጸመ ፆታዊ ጥቃትን ይጨምራል የምርማሪ ኮሚሽኑ የተቋቋመው በኢትዮጵያ መንግሥትና በትግራይ ኃይሎች መካከል ጦርነቱ በተጀመረ በአመቱ ነበር የመብት ተሟጓች ቡድኖች ሁለቱም ወገኖች ሰቆቃ ጅምላ ግድያ ያለፍርድ ማሰርና አስገድዶ መድፈር የመሰሉ ወንጀሎቹን ፈጽመዋል ሲሉ ይከሳሉ የኢትዮጵያ መንግሥት ከጅምሩም የኮሚሽኑን ምርመራ የተቃወመ ሲሆን ከአመት በፊት ለኮሚሽኑ የሚመደበው በጀት እንዲቆም ሞክሮ በቂ ድምፅ ሳያገኝ ቀርቷል ኮሚሽኑ የሚያደርገው ምርመራ ከመጠናቀቁ ስድስት ወር በፊት እንዲቆም ኢትዮጵያ የመፍትሔ ሀሳብ ልታቀርብ ነው ሲሉ ዲፕሎማቶች ባለፈው ሳምንት ለሮይተርስ ዜና ወኪል ገልጸዋል የኢትዮጵያ መንግሥት ለሮይተርስ ሪፖርት ቀጥተኛ መልስ ባይሰጥም ከሦስት ሳምንት በፊት በተደረገው የአፍሪካ ኅብረት ጉባኤ ላይ ግን የኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሐሳቡን የሚያረጋግጥ ንግግር አድርገዋል ኤውሌድ መርማሪ ኮሚሽኑ በአፍሪካ ህብረት መሪነት የሚደረገውን የሰላም ሂደትና የሰላም ስምምነቱን ተግባራዊነት በአሉታዊ ትርክት የሚበክል ነው ብሔራዊ ተቋማት የሚያደርጉትን ጥረትም ያዳክማል የምክትል ጠቅላይ ሚኒስትር ደመቀ መኮንን ንግግር በጽሁፍ ለአንዳንድ መገናኛ ብዙሀን የተተራጨ ሲሆን ኢትዮጵያ የኮሚሽኑ ስራ እንዲቋረጥ የውሳኔ ሀሳብ ማዘጋጀቷንና በአሁኑ ወቅት እየተካሄደ ላለው የተመድ የሰብአዊ ምክር ቤት አመታዊ ስብሰባ ላይ እንደሚቀርብ ያትታል የአፍሪካ ህብረትም የውሳኔ ሐሳቡን እንዲደግፍ ጥሪ ያደርጋል በጽሑፉ የተቀመጠውን ይህን ሐሳብ ግን ምክትል ጠቅላይ ሚኒስትር ደመቀ መኮንን በንግግራቸው ወቅት አላሰሙትም መጥፎ ምሳሌ የሚሆን ነው በሚል ኢትዮጵያ ግፊቷን እንድታቆም ለማግባባት ምዕራባውያን ዲፕሎማቶች ጥረት በማድረግ ላይ መሆናቸውን የሮይተርስ ሪፖርት አመልክቷል በአፍሪካ ህብረት ጉባኤ ላይ በነበረ ጋዜጣዊ መግለጫ ላይ የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ በምክትል የውጭ ጉዳይ ሚኒስትር ደመቀ መኮንን ንግግር ላይ ምን አስተያየት እንዳላቸው በቪኦኤ ተጠይቀው ነበር እኔ መመስከር የምችለው አንድ ነገር የተባበሩት መንግስታት ድርጅት የሰብአዊ ስራ ከሰላም ሂደት ጋር የሚስማማ ስራ መሆኑን ነው በአስር ሺዎች ምናልባትም በአንዳንዶች ግምት በመቶ ሺዎች ሕይወት የቀጠፈውን ጦርነት የአፍሪካ ኅብረት ባለፈው ጥቅምት በሰላም እንዲጓጭ አድርጓል ስዋድ ኑር እንደሚሉት ግን ሰላም እንዲሰፍን ከተፈለገ ፍትሕና ተጠያቂነት መኖር አለበት ሁለቱም መጎኖች ከፍተኛ የመብጥ ጥሰት ፈጽመዋል መንግሥት ደግሞ ረሃብን እንደ ጦር መሣሪያ ተጠቅመዋል የሚለውንና ባለፈው መስከረም የወጣውን የኮሚሽኑ ሪፖርት የኢትዮጵያ መንግሥት ውድቅ አድርጓል ከኢትዮጵያ ወደ ናይጄሪያ ስንሻገር አድማጮች ናይጄሪያ ሥራ ላይ የዋለችው አዲስ የብር ኖት ስርጭት ይህ ሕገ መንግስታዊ ነው በሚል የአገሪቱ ጠቅላይ ፍርድ ቤት አሮጌው ብር እስከ ያዝነው የፈረንጆች ዓመት መጨረሻ ድረስ ሥራ ላይ እንዲቆይ አዟል የጠቅላይ ፍርድ ቤቱ ያለፈው አርብ ውሳኔ የመጣው 16 የሚሆኑ አገረ ገዢዎች አሮጌዎቹ የ200 አምስትመቶና አንድ ሺህ ብር ኖቶች ግልጋሎት ላይ እንዲቆዩ ከጠየቁ በኋላ ነው መንግሥት ለብር ለውጡ የሰጠው ጊዜ ስድስት ወር ብቻ ነበር መንግሥት የአምስት መቶና አንድ ሺህ ኖቶችን እንዲቀይር ያደረገው ወንጀልንና ጠለፋን እንዲሁም አስመስሎ ማተምን ለማስቀረት በተጨማሪም በዙር ውስጥ ያለውን ትርፍ ጥሬ ገንዘብ ለመቀነስ መሆኑን ይናገራል የር በተባለው ተቋም የኢኮኖሚ ባለሙያ የሆኑት ንዱን ወኮሎ መንግስት የጠቅላይ ፍርድ ቤቱን ትእዛዝ ይቀበላል የሚል ተስፋ የለኝም ይላሉ ሥራ አስፈጻሚው ጠቅላይ ፍርድ ቤቱ የሚለውን ሰምተናል ሊል ይችላል የተባለውንም እንፈጽማለን ሊል ይችላል የሚፈጅባቸውን ጊዜ ከወሰዱ በኋላ ማነው ፍርድ ቤት አቁሞ የተባላችሁትን አላደረጋችሁም በተግባር ወደ መተርጎም አልገባችሁም የሚላቸው መንግሥት ያስቀምጠውን የጊዜ ገደብ ጠቅላይ ፍርድ ቤቱ ሲሽር ፕሬዝዳንት ቡሃሪ ትእዛዙን አልተቀበሉም ነበር ፍርድ ቤቱ የፈላጭ ቆራጭነት ምልክት ነው ብሏቸው ነበር ወደ ደቡብ ሱዳን ስንሻገር ደግሞ በእስር ላይ የሚገኘው የደቡብ ሱዳን የመብት ተሟጋች እንዲለቀቅ አንድ አፍሪካዊ የጠበቆች ቡድን ጥሪ አድርጓል ሞሪስ ማቢዮር ባለፈው ወር በኬንያ መዲና ናይሮቢ በጸጥታ ኃይሎች የተያያዘ ሲሆን ቤተሰቡ እንደሚለው ለደቡብ ሱዳን ተላልፎ ተሰጥቷል የኬንያም ሆነ የደቡብ ሱዳን ባለሥልጣናት በመብት ተሟጓቹ መያዝ ጉዳይ ላይ አስተያየት አይሰጡም በመሆኑም የደኅንነቱ ሁኔታ አሳሳቢ ሆኗል የፓን አፍሪካ ጠብቆች ኅብረት በኬንያና በዶሮ አፍሪካ መንግሥታት ላይ በሞሪስ ማቢዮር መጥፋት ጉዳይ ላይ ክስ አቅርቧል የኅብረቱ ዋና ሥራ አስፈጻሚ ዶናልድ ደያ ለቪኦኤ እንደተናገሩት ክሱ የቀረበው የስደተኞችን ጉዳይ ለሚያየው ለምስራቅ አፍሪካ ፍርድ ቤት ነው በጥምር መንግስት ውስጥ ያሉ ነባር ባለስልጣናት ከፍተኛ ሙስና አለ በማለት እየለቀቁ ነው አሁን ጉዳዩን ምጸት የሚያደርገው ምንድን ነው በመንግስት ውስጥ ካሉት አንድም የተያዘ ሰው የለም አንድም ሰው በሙስና ምክንያት ወደ ፍርድ ቤት የቀረበ የለም ወይም ወደ ዘብጥያ የወረደ የለም የአገር ውስጥና ዓለም አቀፍ የመብት ቡድኖች ጉዳዩን ሲያጉዙ ኬንያ የተመድንና የአፍሪካ ኅብረትን የስደተኞች መብት ጥሳለች ሲሉ ይከሳሉ በደቡብ ሱዳን የጸጥታ ኃይሎች ጥበቃ ስር ያለው ሰማያዊው ቤት ተብሎ የሚጠራው ቦታ የመንግሥት ነቃፊዎች የሚታገቱበት የሚሰቃዩበትና የሚጠፉበት ቦታ እንደሆነ የመብት ተሟጓቾች ይናገራሉ የሞሪስ ማቢዮር ቤተሰቦችም የመብት ተሟጓቹ በሰማያዊው ቤት እንደተያዘ ያምናሉ